ሰላም ጤና ያስጥልኝ ውድ የፕሮግራማችን ተከታታዮች በሙሉ፣ ዛሬ ዓለምን ያስደነገጡ ሰው ላይ የተነቀሱ ታቶች ነው የምናየው። የሚገራርም እንደዚህ ጭንቅላታችሁን ሊያስይዙ ታቱ። እኔ ምን ልነቀስ ብላችሁ ያሰባችሁ፣ እኔ ምን እዚህ ጋር ልሰራ፣ እኔ እዚህ ጋር ምን ልሰራ ያላችሁት ውጭ ሀገሮች እንዴት አይነት ታቱ፣ የእኛ ሀገሮች ታቱ ሰሪዎች ልትኖሩ ትችላላችሁ። ይህን ቪዲዮ ሹፉ። ታቱ ነጋቴ ይሴ ነው። ታቱ ዲዛይን፣ ውበት፣ ከለር። የእኛ ሀገሮች ታቱ ግሪን አለ፣ ሰማያዊ አለ። በተመቻችሁ ጊዜ ታቱ ሰሪዎች፣ ይህን ቪዲዮ ስፖንሰር ማድረግ ከፈለጋችሁ ኮሜንት ላይ ጻፉ። ምክንያቱም ተከታታይ አራ ፓርት ነው የሚሰራ። እንደምታዩት ፍቅረኛችሁ ልባችሁን ከሰበረ ይሄን የመሰለ አበባ ሰጣችሁ። ከተሰበረ ልባችሁ ታቱ መነቀስ፣ ጭልፊት ከማራችሁ የአሜሪካ ጭልፊት ከተመቻችሁ ታቱ ይገርማችኋል። እነዚህ ታቶች ቢገርማችሁ ከአምስት ዓመት እስከ አስር ዓመት ምንም ከለር ሳይቀይር የመቆየት ችሎታ አለው። ከዛ በኋላ ይቀየራል። ዩሲ ዚስ ኢዝ ዘ ሪያሊቲ ኦፍ ታቱ። እንባው ይገርማቸዋል። የሆነ ቀለም ይቀቡታል፣ የሆነ ጄሊ የሚባል ቀለም እና እሱን ትኩር ብላችሁ ስታዩት እዛው ላይ ያለ ነው የሚመስለው። ይሄ ደግሞ ገና ሳይነቀሰው በፊት እንደዚህ ተደርጎ ነው ኖርማል ዲዛይን ይወጣና ከዛ በከለር ተደርጎ ወደዚህ ይቀየራል ማለት ነው። ሰዎች የከላይ ያለው ወይ ኖርማል ሰው አይመስለኝም። እና እዚች ጋር ደግሞ እንደምታዩት ዋት ያስብላል። ውሻ ካላችሁ የምትወዱት ነገር ካላችሁ የእንስሳ ተዋጽኦ ወይም በሬ ምናምን የምትወዱ ከሆነ መነቀስ። ዶሮ በዶሮ እንቁላል ጋድ ኦፍ ዋር የሚባለው ጌም ዋና በእናታችሁ። እኔ ግን የሌላ ልጆቱን ግን በጣም መጫወት የምፈልገው ጌም እሱ ይለያል ማለት ነው። ሽፉት በእናታችሁ፣ ንዴቱ ነው የሚመች። እኔም ጌም እሰራለሁ ተብቻ እንዳይመስለ፣ እኛም እንሰራለን። ታቱ ወይኔ ጀርባውን እኮን የቻይና እንትን ማለት ነው ብል የዚህ ይለያል ማለት ነው። ይለያል። እኔ አሁን እንደሱ ብነቀሰው ባዶ ገላ ነው ብሄደው፣ ምን በንትን አስኬደኝ፣ ባዶ ገላ ነው ምትበለው። ነቅሰውታል፣ ከልቡ ማለት ነው። ከልቡ ነቅሰውታል። ከዚህ በኋላ እኮ ምንም አያስፈልገውም፣ በቃ ቀጥ ብሎ ሄዶ ቻው ማለት ነው። ቀዩት ይህን የመሰለን ዋት እንደ ማንስተር ነገር ሆኖ ነው ትል። እሺ ይሄ ሰውዬ ኖርማል ዲታቱ። ወይኔ ግን ምን ይሰራላል? ምን ይሰራላል? ይውጫ ታቱ ግን አንዴ እኮ ነው የሚያስጠላው። የታቱ ነገር አንዴ ከተነቀሳችሁ ታቱን ራሱ ብጠሩት አፈቱት፣ አይላቀቅ ምን አይል። ግን እንደዚህ የሚላት ታቱ ቢሆን ያበደ ነው። ላይን ምናምን ከተመቻችሁ በእናታችሁ ላይን ከተመቻችሁ ሰብስክራይብ አርጉ። እኔ ላይን ይመቸኛል። ኢትዝ ላይን ነው። አንበሳ በአማርኛ አንበሳ ይባላል። የኛ ዲያስፖሮች እኛ ሀገር ልገቡ ነ ይመቻችሁ። የእኛ ሀገር ቢዝነሶች አልተቻሉም። እናንተ ሊያደረጓችሁ ነው፣ ተጠንቀቁ። ሆቴሎች አልጋ በቀን 5000 ነው ብለው ማስታወቂያ እያስተዋወቁ ነው። 5000 በቀን ስላችሁታል። እኛ እኮ በአመት ስንትና ስንት እቃ የምንገዛበት ነው ማለት ነው። በአመት እንደዚህ አይነት ታቱ ተነቀሳችሁ መታችሁ ሆቴል ከገባችሁ በኋላ ይጠፋል። የኛ ሆቴሎች በርቱ እንላችኋለን። 5 ኮከብ ያለን ሆቴል ምረጡ አልላችሁ፣ 0 ኮከብ ያለውን ምረጡ። የሆቴል ቡና ጠጡ። የመንገድ ዳር ላይ የሚሸጡ ያበዱ ቡናዎች ናቸው። ምክር ነው። ዲያስፖራ አይ ዲያስፖራ ስሙን ማን እንዳወጣላችሁ ፈጣሪ ያውቅ። እኔ ራሱ ውጭ ሀገር ሄጄ በመጣ ዲያስፖራ እንደሆንኩኝ እንዴት ይታወቃል? እንዴት መኳ ይታወቅም። ዋዛዛቲሶ አሰም ያስደመማል። የኛ ሀገሮች የታቱ ንቅሳት። አሁን ይህን ታቱ ይሰሩላቸዋል፣ ግን ስዕል በሉት እኮ ዝም ብሎ የኛ ሀገር ሰዎች እንደዚህ አይነት ስልስት አንተ የስዕል ግድግዳ ነህ እንዲህ እንደዚህ አይነት ስዕል የምትሰራው አርፈ አርክቴክቸር ግባ ብሎ ይሳለቁባቸዋል፣ የዩኒቨርሲቲ ሰዎች ማለት ነው። እና ስለዚህ ቺ እንኳን ትምራለች አባት ስጅ ጋር ተነቀስ ይቅል ምንን መስዋልስ ነው አጠፋችኋለሁ፣ ድራሻችሁን ለማጠፋው ማለትም ትችላላችሁ። ይሄ በግል ነው የወጣው፣ በግል ነው። ዋ ከታች ጌሙ ነው። ዋ ወይኔ ጉዴ! ንዴቱን ምስለው፣ ምንጭ አፍንጫውን ምስ አፍንጫውን በስለው ምን ትሆናለ በለው። ያበደ ነው። ሰውየው ግን እስካሁን ትንፋሽ እያተነፈሰ አይደለም ብሏል። ግን ታቱ ይለያል። ደግሞ የነብሩ አይን ነው እኮ ነው የሚገርመኝ። አይኑ ያስገርማችኋል ማለት ነው። አዎ። እና ሰዎች የዛሬ የታቱ ባይ ቪዲዮ ፓርቷን ይህንን ይመስላል። ከወደዳችሁት እንዳይለያችሁ ሰብስክራይብ የምትለዋን እንዳትነኳት፣ ግን ብነኳት ጥሩ ነው ለእናንተ። በዱ ወዳቸዋለሁ። ቻው በሉ።